ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲው የማስተላልፍም ነው የሚሆነው በአሁን ሰዓት ከሀገራችን ከተለያዩ አካባቢዎች የተደመጡ እጅግ አስቸኳይና አንገብጋቢ ሰበር መረጃዎችን ይዤላችሁም መጥቻለሁ እናንተም አድማጭ ተመልካቾቻችን እኚሁ መረጃዎች ኢትዮጵያ ለሚወደው እህት ወንድሞቻችሁም እንዲደርስ ቪዲዮን ላይክና ሼር እንዲሁም በኮመንት ማስቀመጫው ሳጥን ላይ ሰላም ለኢትዮጵያ ብላችሁ በመጽሐፍ እንድትጀምሩ ከወዲሁ በአክብሮት የጋበስኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው በሀገራችን አንዳንድ አካባቢዎች በጽንፈኛ አሸባሪ ኃይሎች የሚደረገው ጥቃት የመንግሥትን የሰላም ግንባታ ለማደናቀፍና ሕዝቡን ተስፋ ለማስቆረጥ የሚደረጉ ናቸው ሲል የመንግሥት ኮሚኒኬሽን አገልግሎት አስታወቀም አገልግሎቱም 17ኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀንን በማስመልከት ባወጣው መግለጫ አሁንም ቢሆን በሀገራችን አንዳንድ አካባቢዎች በጽንፈኛ አሸባሪ ኃይሎች የሚደረገው ጥቃት መንግሥት የጀመረውን የዘላቂ ሰላም ግንባታ ሂደት ለማደናቀፍ እንዲሁም ሕዝባችንን በሀገሩ ላይ ተስፋ ለማስቆረጥ የታለመ እንደሆነ መገንዘብ ያስፈልጋልን ብሏል በሰሜኑ የሀገራችን ክፍል የነበረውን ጦርነት በሰላማዊ አማራጮች መቋጨት ያስፈለገውም መንግሥት ዘላቂ ሀገራዊ ሰላም ለመገንባት ከመንግዜውም በላይ በስፋት እየተንቀሳቀሰ በመሆኑ ነው ሲል ገልጿል በተለያዩ የኦሮሚያ ክፍሎች በአሁን ሰዓት የድሮን ጥቃት እርምጃዎች እየተወሰዱ እንደሚገኝ ተረጋገጠም ትላንትና ከቀኑ 9 ሰዓት በጀመረው የድሮን ጥቃት በርካታ እርምጃዎች መወሰዳቸውም ነው የተረጋገጸው በዚህም የአሸባሪው ሸኔ ታጣቂ ወታደራዊ ጉዳይ ኃላፊና ለረጅም ጊዜ የጃልመሮ የቅርብ ሰው የነበረው ጃል መንጫስ እንዲሁም ጃል ገዳና ጃል ወንዴ የተባሉ የአሸባሪው ቡድን ከፍተኛ የጦር አዛዦች በድሮን ጥቃት መመታታቸውም ነው የታወቀው በአሁን ሰዓትም የመከላከያ ሰራዊት ባልደረሰባቸው አካባቢዎችም በድሮን ጥቃት ከፍተኛ እርምጃ እየተወሰደ እንደሚገኝም ነው የተገለጸው የመከላከያ ሰራዊት በገባባቸው አካባቢዎችም በአሸባሪው የሸኔ ቡድን ታጣቂዎች ላይ ከፍተኛ እርምጃ እየተወሰደ እንደሚገኝም ነው የአማራ ሚዲያ ማዕከል በዘገባው የገለጸው አሁን ደግሞ የምሻገረው እስሌማን አባይ በማኅበራዊ የትስስር ገጹ በኩል ያስተላለፈው ጥብቅ መረጃ አለ እሱን የማስደምጣችሁም ነው የሚሆነው ከጎጃም ወደ አዲስ አበባ በሚወስደው መንገድ ላይ ቱሉ ሚልኬ በተባለው ቦታ ትላንትና ጠዋት ላይ አራት ተሽከርካሪዎች በሸኔ ገዳይ ቡድን አባላት ታግተዋል እኔም በዚህ ወቅት ከሌሎች አራት መንገደኞች ጋር ወደ አዲስ አበባ ጉዞ ላይ ነበርኩ ሲልም ስሌማን አባይ ተናግሯል በአቅራቢያው በስራ ላይ የነበረ ትራፊክ ፖሊስ ምን እንደ ተፈጠረ ጠይቀ ነው ነበር በእገታው አራቱን ሹፌሮች ጨምሮ አምስት ሰዎች ታግተው ተወስደዋል ብሎናል ሹፌሮቹም ታግተው ከተወሰዱባቸው መካከል አንደኛው ተሽከርካሪ ቱሉ ሚልኬ ላይ ከዚህ ቀደም በሸኔ ከተቃጠለ ሲኖትራ ተሽከርካሪ አጠገብ ቆሞ አሳይተውናል የዚሁ ተሽከርካሪ ሹፌር የታገተው ሲሚንቶ አራክፎ በመመለስ ላይ በመመለስ ላይ እንደነበረም ነው የተገለጸው የእገታ መረጃውን በቆምንበት እየሰማን እያለም በድንገት የመከላከያ ሰራዊት አባላትን የያዙ ተሽከርካሪዎች በአካባቢው ደረሱ ጉዞአችንንም ቀጠልን ሌሎች የጽጥት ኃይሎችም በቡድን በቡድን ሆነው ወደ ሁለቱም አቅጣጫ ቅኝት ሲያደርጉ ተመለከትን የኦሮሚያ ልዩ ኃይልና የክልሉ ፖሊስ አባላትም በቅኝቱ ላይ ከተካተቱት መካከልም ናቸው ለቅኝት የተሰማሩ የመከላከያ አባላት መሪ ከቀና በፊት እገታ ከተከሰተ በኋላ የአካባቢውን ፖሊሶች አለቃ ኃላፊነቱን ባለመወጣቱ ከባድ ወቀሳ እንደሰነዘረበት በቦታው በቆምኩበት ነገሩኝ መከላከያው እናንተ ብትወጥሩ ኖሮ አጋቾቹ ከናንተ አቅም በላይ ሆነው እኮ አልነበረም በማለት ነበር የፖሊስ አባላቱን የሰደበውና የወቀሰው ብለውኛል ለአንድ ሰዓት ያክል እንደተጓዝን ያስቆመን ሌላ ትራፊክ ፖሊስ እንደተለመደው ሁላችንንም መታወቂያ ጠየቀንና ጉዞ እንዴት ነበር አለን የመስሪያ ቤት መታወቂያዬን እየተመለከተ የሰማነውንና የተመለከትነውን መለስንለስ ሲልም ስሌማን አባይ መረጃውንም በዚሁ ጉዳይ ቋጭቷል በኦሮሚያ ክልል ዐሥራ አንድ ዞኖች የሚንቀሳቀሱ የታጠቁ ቡድኖች በዐይነታቸውና በቁጥራቸው የመጨመርና የመወሳሰብ አዝማሚያ ማሳየታቸውን ኢሰማ ኳስታወቀ የመንግሥት የጸጥታ ኃይሎች በመንግሥት ራሳቸውን እንዲከላከሉ በሚል የታጠቁ የአካባቢው ነዋሪዎች ከሌሎች ክልሎች የመጡ ታጣቂዎችና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው በተለምዶ ስሙ ኦነግሸኔ እንደሚንቀሳቀሱም ተጠቁሟል አመታዊ የሰብዊ መብቶች ሪፖርት ይፋ ከተደረገበት ከሐምሌ ወር 2014 ዓ.ም እስከ ህዳር ወር 2015 ዓ.ም ድረስ በኦሮሚያ ክልል በተለያዩ አካባቢዎች የሚከሰቱ ግጭቶችና የሚደርሱ ጥቃቶችን በእነዚህም ሳቢያ የሚደርሱ የሰባዊ መብት ጥሰቶችን ኢሰማኮ ሲከታተል መቆየቱን አስታውቋል በተለይም በሆሮ ጉድሮ ወለጋ በምስራቅ ወለጋ ዞን በምዕራብ ወለጋ ዞን በሰሜን ሸዋ በቂር ዞን ኢሎ ዞን በቡኖ በደላይ ዞን በምስራቅ ሸዋ በምዕራብ ሸዋ በደቡብ ምዕራብ ሸዋ በአርሲ ዞንና በሁለቱ የጉጂ ዞኖች ውስጥ በሚገኙ የተለያዩ ወረዳዎች ግጭቶች የማይጠፋባቸው አካባቢዎች በማለት ኮሚሽኑ ለይቷቸዋል ኮሚሽኑ በመግለጫው በተለይም በኪረሙ ጊዳያና አልጌ አርሞ በኦምሮ ሆሮቡልቆ ጃርደጋ ጃርቴ ቦሰት ግንደበረት ጮቢ ደራ፣ ኮዩ መርቲጀጁና የአርሲ ዞን አጎራባች ወረዳዎችን የሚደርሱ ግጭቶችና ጥቃቶችን እየተከታተለ እንደሆነ ማስታውቋል በተጠቀሱ ዞኖች ውስጥ ባሉ የተለያዩ ወረዳዎች ቀበሌዎችና ከተሞች ውስጥ የሚንቀሳቀሱ የታጠቁ ቡድኖች በአይነታቸውና በቁጥራቸው የመጨመር ወይም የመወሳሰብ አዝማሚያ ማሳየታቸውን በኢሰማኮ መግለጫ ተመላክቷል በተለያዩ ወቅቶችም የተለያዩ ቡድኖች ሙሉ ቀበሌዎችን ወይንም ወረዳዎችን ጭምር ተቆጣጥረው እየቆዩ መሆናቸውን የሰብአዊ መብቶች ጥሰቶቹን ከማባባሱን ባሻገር ተመጣጣኝና የተጎዱ ሰዎችን ብዛትና አካባቢዎችንም የመመጠን ምርመራ እንዳይደረግ እንቅፋት እንደሆነም ተጠቁሟል ኮሚሽኑም አደረግኩት ባለው ክትትል መሠረት በተለያዩ ወቅቶች በእነዚሁ በተዘረዘሩት አካባቢዎች የመንግሥት የጽጥት ኃይሎች እንዲሁም በመንግሥት ራሳቸውን እንዲከላከሉ በሚል የታጠቁ የአካባቢው ነዋሪዎች ከሌሎች ክልሎች ጭምር እንደመጡና በተለምዶ በአካባቢው የአማራ ታጣቂዎች መሆናቸውን የሚነገሩ የታጠቁ ቡድኖችና ራሱም የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በምክር ቤቱ በአሸባሪነት የተፈረጀው ኦነግሸኔ እንደሚንቀሳቀሱም መረዳቱን አስታውቋል እነዚሁ የታጠቁ ቡድኖችና የመንግሥት የጸጥታ ኃይሎች በተለያዩ ወቅቶች እርስ በርሳቸው በሚያደርጓቸው ውጊያዎች በሌላም ወቅት በትናጥል በሚያደርሷቸው ጥቃቶች ሳቢያ በርካታ ሲቪል ሰዎች ለሞት የአካል ጉዳት መፈናቀልና የንብረት ውድመት ተዳርገዋል አንዳንድ ቀበሌዎች ወይንም የገጠር ከተሞች ሙሉ በሙሉ ሊባል በሚችል ደረጃ ወይንም በከፊል ወድመዋል በታጣቂ ቡድኖች ቁጥጥር ስር በዋሉ አካባቢዎች ደግሞ አፈናዎች መንግሥትን ወይንም ሌላኛውን የታጣቂ ቡድን ትደግፋላችሁ ወይንም የመንግሥት ኃላፊናችሁ ወይንም መረጃ ቃብላችኋል በሚል የሚደርሱ ግድያዎች ዝርፊያዎች ሌሎች ጥሰቶች በግዳጭ የሚጠየቁ የገንዘብ ክፍያዎች የአካባቢዎቹን ነዋሪዎችንና ማኅበረሰቡን ከግጭቶችና ከጥቃቶች ባልተናነሰም ለስቃይ የዳረጉ መሆናቸውንም ኮሚሽኑ በተለይም ከተጎጂና ከተጎጂ ማኅበረሰብ በየጊዜው የሚደርሱና መረጃዎችና አቤቱታዎች አሳይቷልም ተብሏል ኮሚሽኑ ባሰባሰባቸው መረጃዎችና ማስረጃዎች መሰረትም በመንግሥት የጽጥት ኃይሎች የሚፈጸሙና አንዱን ወይንም ሌላኛውን ታጣቂ ቡድን ትደግፋላችሁ በሚል ከፍርድ ውጭ የሚፈጸሙ ግድያዎች ተገቢ የሆነ ማጣራት ሳይደረግ ታጣቂ ቡድኖችን ኢላማ በማድረግ በሲቪል ሰዎች የመኖሪያ ሰፈሮች አቅራቢያ የተፈጸሙ የአየር ጥቃቶች ህገወጥና የዘፈቀደ ስሮች ተጠርጣሪዎችን የማሰቃየት ተግባር በሲቪል ሰዎች ላይ ከፍተኛ ጉዳት በማድረስ ላይ እንደሚገኝ ኮሚሽኑ በመግለጫው አብራርቷል በእነዚህም በተዘረዘሩ አካባቢዎች የሚደርሱና ሆን ሰብሎ ሲቪል ሰዎችን ኢላማ እያደረጉ ጥቃቶች በተለይም ብሔርን መሰረት ያደረጉ መሆናቸውን እንዲሁም በተወሰኑ ሁኔታዎች የፖለቲካ አመለካከትን መሰረት ያደረጉ መሆናቸውን ኮሚሽኑ አትቷል በአብዛኛው የግጭትና የጥቃት ሁኔታዎች ብሔርን መሰረት ባደረጉ ጥቃቶች መነሻ ወይንም መንስኤ ሲሆን ይህንን ተከትሎ ወይንም በዚሁ ሳቢያ መጠነ ሰፊ ግጭቶችና ተያያዥ ውድመቶች መከተላቸውን መገንዘብ ተችሏል በኮሚሽኑ መግለጫ መሰረትም ከሐምሌ ወር ዓ ም እስከ ህዳር ወር 2015 ዓ ም ከላይ በተጠቀሱት አካባቢዎች ኮሚሽኑ ለማሰባሰብ በቻለው መረጃ መሠረት በታጣቂ ቡድኖች በተፈጸሙ ጥቃቶች በብዙ መቶዎች የማይታወቁ ሰዎች ለአካል ጉዳት ተዳርገዋል በመቶ ሺዎች የሚቆጠሩ ሰዎች ከሚኖሩበት ቀየ ተፈናቅለዋል የመንግሥት የጸጥታና የአስተዳደር አባላት ተገድለዋል የመንግሥትና የሲቪል ሰዎች ንብረቶች ተዘርፏል ወድሟል መሰረተ ልማቶችና አገልግሎቶችም ወድመዋል ወይንም ተቋርጠዋል በመቶ ሺዎች የሚቆጠሩ ተፈናቃዮች ያለ ሰባዊ እርዳታ አቅርቦት ወይንም በቂ ባልሆነ አቅርቦት ምክንያት በከፍተኛ አስቸጋሪ ሁኔታ ውስጥም ይገኛሉ ከዚህም በላይ በተዘረዘሩ አካባቢዎች ባለፉ ስድስት ወራት ብቻ የደረሱ ግጭቶችና ጥቃቶች ያስከተሉት የሰባዊ መብቶች ጥሰት በሰብአዊ መብቶች መሪሆችና ድንጋጌዎች መሰረት እጅግ ከፍተኛ የሰብአዊ መብቶች ጥሰት ተብሎ ሊመደብ የሚችል ስለመሆኑ በርካታ አመላካቾች በመኖራቸው የክልሉና የፌዴራል መንግስቱ ተቀናጅተው በአፋጣኝና በሙሉ ትኩረት በመስራት ዘላቂ ምላሽ እንዲሰጡ ኮሚሽኑ እንደጠየቀም ነው በአጠቃላይ ለማረጋገጥ የተቻለው ክብሯን አድማጭ ተመልካቾቻችን ለአሁኑም የያዝንላችሁ መረጃዎች የተከታተላችሁትን ይመስል ነበር አሁንም ከሰዓታት በኋላ በሌላ አዲስ መረጃ ስለምንገናኝ በዚሁ አጋጣሚም ለዩትዩብ ቻናላችን አዲስ ከሆናችሁ የሰብስክራይብና የደውል ምልክቷን አንድ ጊዜ በመጫን በየወቅቱ የሚለቀቁ አዳዲስ ወቅታዊና ታማኝ ሰበር መረጃዎችን በፍጥነት ማግኘት እንደምትችሉ ከወዲው ላሳስብ እወዳለው